ሰላም እንዴት ናችሁ? ዛሬ ደግሞ ስለ መርፌ በመርፌ ስለሚሰጡ መድኃኒቶች እና የቱ ጋ ነው ኢንጀክሽን የሚሰጠው ከዛ ስላሉት ኤሪያዎች፣ ስትራክቸሮች እና ብዙውን ጊዜ የሕክምና ስህተት የሚፈጠርባቸውን ቦታዎች ስፔሲፊካሊ ያሳያችኋለሁ ማለት ነው። ስለዚህ በመርፌ የሚሰጡ መድኃኒቶች ታይፕ ስናወራ በአራት በዋነኝነት ይከፈላሉ ማለት ነው። የመጀመሪያው በቆዳ የሚሰጥ ኢንትራደርማል የሚባለው ወይም መርፌው ሙሉ ለሙሉ ተኝቶ በትንሽ አንግል ከ15 እስከ 20 ባላር እንግዲህ የሚሰጥ ኢንትራደርማል ወይም በቆዳችን የሚሰጥ የመርፌ አይነት ነው። ይሄ ብዙውን ጊዜ የአለርጂ ቴስት ወይም ደግሞ የአንዳንድ የክትባት አይነቶች በቆዳ የሚሰጡት ማለት ነው። ስለዚህ ብዙውን ጊዜ ይሄ ምንም አይነት ያን ያክል ሳይድ ኢፌክት የለውም ማለት ነው፣ አለርጂክ ሴንሲቲቪቲ ካልሆነ በስተቀር ውስጥ ገብቶ ወደ ውስጥ ገብቶ ነርቮችን ብለድ ቤዝሎችን የሚጎዳ ነገር አይደለም። ስለዚህ ኢንትራደርማል ማለት ደርሚስ ወይም ስኪን፣ የቆዳችን ዋናው ክፍል ደርሚስ ይባላል። ሶስት ላይሮች አሉ። ከነዚ ውስጥ ከመሀል ያለውና ዋናው የቆዳችን ክፍል ደርሚስ ነው፣ ኢንትራደርማል። እሱ ጋር የሚወጋው ሱፐርፊሻል የውጭኛው ፓርት ነው። ኢንትራደርማል የመጀመሪያው አይነት ነው ማለት ነው። ዘን ከሱ ቀጥሎ ሰብኩታኔስ። ሰብኩታኔስ ቲሹ ማለት ቆዳችን አንስተ ነው ከውስጥ ያለውን መስሉን ወይም ስጋችን ከማግኘታችን በፊት በቆዳውና በስጋችን መካከል ያለው ስፔስ ያለው ቦታ ዛት ኢዝ ሰብኩታኔስ ኤሪያ ወይም ሰብኩታኔስ ቲሹ ይባላል ማለት ነው። ስለዚህ ወደ ሰብኩታኔስ እስከ 45 ዲግሪ ድረስ ትንሽ ወደ ውስጥ እንዲገባ አድርገን የምንጠቀመው የምንወጋው የመርፌ አይነት ደግሞ ዛት ኢዝ ሰብኩታኔስ ይባላል ማለት ነው። ይሄ ለስኳር ለአብዶሚናል ለምሳሌ እዚህ ሆዳቸው ጋር እግርም ይሰጣል፣ ከእጅም ጋር ይቻላል። ስለዚህ 45 ዲግሪ ወይም ትንሽ ከቆዳ ዘልቆ ነገር ግን የስጋው የሚመስል ፓርቱን ሳይደርስ የሚሰጥ የሚወጋ የመርፌ አይነት ደግሞ ሰብኩታኔስ ይባላል። ሰብኩታኔስ ሰብኩታኔስ ኩታኔስ ማለት ኖርማሊ የስኪን ሴንሴሽን ነው፣ ከቆዳ ስር ማለት ነው። ይሄ ብዙ ጊዜ ፋት የሚጠራቀምበት በጣም ወፍራም ቦርጫም ሰዎች አንዳንድ አይታችሁ እንደሆን ይሄ ፋት ፓርቱ ይሄ ቅባታማ ፓርቱ ከቆዳ ስር ነው የሚገኘው፣ ከውጭ ነው ያለው ማለት ነው። ከቆዳና ከመስል ስር ነው ተጠራቅሞ የሚገኘው ማለት ነው። ከስዕሉ ጋር እንደምታዩት ከመሀል የሚገኘው ቢጫ አይነት ከለሩ ዛ ሰብኩታኒስ ፋት ወር ሰብኩታኒስ ቲሹ ይባላል። ስለዚህ ከእሱ ጋር የሚሰጥ የመርፌ አይነት ሰብኩታኒስ ኢንጀክሽን ይባላል ማለት ነው። ስለዚህ አሁን ወደ ቀጣዩ ስንሄድ ኢንትራቬነስ አለ። ከሁለቱ መካከል ከስኪን እና ከሰብኩታኔስ መካከል በውጭ የሚገኙ የደም ስራ አይነቶች ቬነስ ሲስተም ነው። ቬን ወይም ደግሞ ከመላው ሰውነታችን ወደ ደም ወደ ልብ የሚመልሱ ደምን ከመላው የሰውነታችን ክፍል ወደ ልብ የሚመልሱ ቬነስ ሲስተሞች አሉ። ከቆዳችን ስር የሚገኙ ወይም ስፖርት ስንሰራ እንደዚህ ግትርትር ብሎ የሚወጡት የደም ስሮች ቬነስ ሲስተም ይባላል። ወይም የቆሸሸውን ደም ለማጣራት ከመላው ሰውነታችን ወደ ልብ የሚወስዱት ቬኖስ ናቸው። አርተሪዎች ከልብ ወደ መላው ሰውነታችን የሚወስዱት የደም ስሮች ውስጥ ናቸው፣ አይታዩም በውጭ ማለት ነው። ይሄ ውጭ ላይ የምናያቸው እንደዚህ ቬነስ ሲስተሞቹ ግን ቪዚብል ናቸው። በእነሱ የሚሰጥ ደግሞ ኢንትራቬነስ ይባላል። በቬነስ ውስጥ የሚሰጥ ሜዲኬሽን ወይም አይቪ ኢንጀክሽን፣ ኢንትራቬነስ ኢንጀክሽን። ከቆዳ ቀጥሎ ቬኖች ይገኛሉ፣ ዘንድ ከእነሱ ቀጥሎ ሰብኩታኔስ። ዛሬ በዋነኝነት ለወራቸው የመጣሁት ግን ስለ ኢንትራ ማስኩላር ነው፣ ስለ አራተኛው አይነት ማለት ነው፣ አይኤም ኢንጀክሽን ስለሚባለው። ምክንያቱም ኢንትራ ማስኩላር ኢንጀክሽን መርፌው ሙሉ ለሙሉ ወደ ሰውነት የሚገባ ወይም ደግሞ ዘጠና ዲግሪ ወደ ሰውነታችን መርፌውን አስገብተን የምንሰጠው ወይም የምንወገው የመርፌ አይነት ነው ማለት ነው። በጣም ብዙ መድኃኒቶች፣ ብዙ ክትባቶች በዚህ መልኩ ይሰጣሉ። አንደኛ በፍጥነት ወደ ሰውነታችን እንዲሰራጭ የሚፈለግ ከሆነ፣ ሁለተኛ ከነዚህ ከአይዲ እና ከሰብኩታኔስ በበለጠ ዶዝ የሚሰጡ ከሆነ እንደዚህ ወደ ጡንቻ ወይም ኢንትራማስኩላር ኢንጀክሽን ይሰጣሉ ማለት ነው። ወይም መርፌው ሙሉ ለሙሉ ወደ ሰውነታችን ገብቶ የሚሰጥ ኢንጀክሽን አይነት ማለት ነው። እና በዋነኝነት ሶስት ወሳኝ ኤሪያዎች አሉ ኢንትራማስኩላር ኢንጀክሽን የምንሰጣቸው ማለት ነው። የመጀመሪያ ሁላችን እንደምናውቀው የትከሻችን የእጃችን የላተራል ፓርት አይደል፣ ዴልቶይድ ኤሪያ የሚባለው ይሄ ዴልቶይድ መስል ይባላል። እዚህ ጀርባ ጋር የምታዩት ከትከሻ ጀርባ የሚገኘው ጡንቻ ዴልቶይድ ጡንቻ ይባላል። እና ከሱ ጡንቻ ላይ ነው ብዙውን ጊዜ ኢንትራማስኩላር የተባለ ለዛ ነው መስል ጡንቻ ወይም ስጋው ፓርት። ስለዚህ 90% 90 ዲግሪ ነው ሙሉ ለሙሉ መርፌውን አስገብተን ኢንጀክት የምናደርገው ማለት ነው። እና ብዙውን ጊዜ የህክምና ስህተት ከሚፈጠርባቸው አንዱ ሳይት ይሄ ነው። ትክክለኛ ቦታዎችን ሳናቅ መርፌውን ሙሉ ለሙሉ ካስገባን አንዳንድ የነርቭ ፓርቶችን ልንቆርጥ እንችላለን ማለት ነው። እና እስከ ፓራሊሲስ ድረስ ሊደረስ ይችላል። ስፔሻሊ ህፃናት ላይ ከሆነ ማለት ነው። ስፔሻሊ ህፃናት ላይ ከሆነ በጣም ጥንቃቄ ያስፈልጋል። የትኛው ቦታ ለህፃናት እንደሚሆንም ያው ስለሚታወቅ እሱንም መርሳት አያስፈልግም ማለት ነው። ስለዚህ ከዴልቶይት ስንጀምር፣ ዴልቶይት እንደምታዩት ከላተራል ፓርት ኦፍ ከአፐር አርም የሚገኝ መስል ነው።
ስለዚህ ይሄን ዴልቶይድ ጡንቻን በምንወጋበት ሰዓት ላንድ ማርኮች አሉ። ከትከሻችን ከፍ ብሎ አጥንት ፓርት አለ፣ አክሮሚዮን ፕሮሰስ የስካፑላ ወጣ ያለው አጥንቱ ማለት ነው። ከሱ ሁለት ወይም ሶስት ጣት አስቀምጠን ወረድ ብለን ከሁለት እስከ ሶስት ጣት አስቀምጠን ወረድ ብለን ሴንተር ከዴልቶይድ መስል ከመሀለኛው ዴልቶች መስል ሴንትራል ፓርት ላይ ስዕሉ ጋር እንደምታዩት ሰርክል የተደረገው ፓርት ላይ ኢንጀክት ማድረግ ወይም መውጋት እንችላለን ማለት ነው። በጣም ወደ ታች ከወረድን ነርቭ እናገኛለን፣ ራዲያል ነርቭ የሚባለው። ራዲያል ነርቭ እንግዲህ ከብራኪያል ፕሌክሲስ የሚነሳ ከአንገት ስር ተነስቶ የሚመጣ ነርቭ ነው። የእጃችን የጀርባውን ፓርት በሙሉ የሚቆጣጠርልን ነርቭ በዚህ በታች ነው የሚያልፈው። ስለዚህ በጣም ወርደን ኢንጀክት ካደረግን ያንን ነርቭ እናገኛለን ማለት። ስለዚህ ጥንቃቄ ያስፈልጋል። ወደኋላ ከሄድን ደግሞ ከእንደገና አግዚላሪ ነርቭ እናገኛለን። አግዚላሪ ነርቭ የአጥንታችን ክፍል ከቡ የሚይዙት መስሎችን ሙሉ ኢነርቬት የሚያደርግ ነርቭ ነው እና ሳይቱን በትክክል ማወቅ ያስፈልጋል ማለት ነው። ፕላስ ደግሞ ህፃናት ላይ ብዙ ጡንቻ የሌላቸው ላይ እንደዚህ አይነት ሳይቶችን መምረጥ አያስፈልግም ማለት ነው። ስለዚህ በጥንቃቄ ቦታውን አለካኩን ኮንሲደር ማድረግ ያስፈልጋል። እነዚህ ወሳኝ ነርቦች ከተቆረጡ ከዛ ወደ ታች ያለው የእጃችን ክፍል ፓራሊሲስ ሊፈጠር ይችላል ማለት ነው። ሁለተኛው ግሉቲያል ኤሪያ ነው፣ ወይም መቀመጫ አካባቢ። ግሉቲያል ኤሪያ ቬንትሮ ግሉቲያል፣ ፖስቴሪየር ግሉቲያል ማለት ይቻላል። ግን ግሉቲያል ወር ግሉተስ ማክሲመስ መቀመጫ ያለው እንትን መስል ትልቅ ስለሆነ በጣም በልኪስት የሆነ በሳይዝ በጣም ትልቅ የሆነ ጡንቻ ስለሆነ ያለው መቀመጫችን ጋር እሱም ሞስትሊ የምንጠቀመው የኢንትራማስኩላር 90 ዲግሪ መርፌ ያስገብተን የምንሰጠው የሳይት አይነት መቀመጫችን ጋር ነው ማለት ነው። ቫስተስ ግሉተስ ማክሲመስ የሚባለው ጡንቻ ማለት ነው፣ ግሉተስ ማክሲመስ። ስለዚህ እሱን በምንሰጥበት ሰዓት ደግሞ እንዲሁ ትልቅ መስል ስለሆነ ያገኘንበት ቦታ መውጋት የለብንም ማለት ነው። ስፔሻሊ እሱ ነው እንደውም በጣም የሚያስፈራው ኤሪያ ደግሞ እሱ ነው። ምክንያቱም ለምሳሌ የተሳሳተ ቦታ ወረድ ብለን መሀሉ ጋር ከወጋን እና ነርቭ ካገኘን ሙሉ እግራችን ፓራላይዝ ሊያደርግ የሚችል ነርቭ አለ። ሻያቲክ ነርቭን ካገኘ ነው። ሻያቲክ ነርቭ የሚባል በሰውነታችን ትልቁ ነርቭ አለ፣ በመቀመጫ አልፎ ወደ እግራችን የሚወርድ ማለት ነው። እና ትክክለኛ ሳይቱን ለመውጋት ልክ እዚህ ጋር እንደምታዩት መቀመጫ ላይ መስቀል ሳይዝ ነገር ትሰራላችሁ። ላንድ ማርኮች አሉ፣ በፖስቴሪየር ስፕሬሊያክ ስፓይን በመስመሮችን አስምረን መስቀልዮች እንደምታዩት አስምረን አፐር ላተራል ፓርት ወይም ሴፍ ኤሪያ የሚባለውን ፓርት መጠቀምና ከዛ ቦታ ላይ ኢንጀክት ማድረግ ይቻላል ማለት ነው። ሶስተኛው ከዛው ከእግራችን ፓርት በላተራል በኩል ወይም ደግሞ ቫስተስ ላተራሊስ የሚባለው ጡንቻ ጋር። ይሄ እንደውም ስፔሻሊ ለጀማሪ ከሆናችሁ ብዙ ኤክስፔሪንሱ ከሌላችሁ ምትፈሩ ከሆነ ህፃናት ላይ በጣም ዘ ሞስት ሴፈስት እኔ ማንኛውም ስፔሻሊ ወይ ተማሪዎች ብዙ ልምድ የሌላችሁ የምትፈሩ ሰዎች ኤክስፔሪንሱ የሌላችሁ ሰዎች ይሄን ብትጠቀሙ እመርጣለሁ። ቫስተስ ላተራልስ የእግራችን ፓርት ማለት ነው። ምክንያቱም እሱ ሴፍ ነው። በላተራል በኩል ውጨኛው የእግራችን ክፍል ነርቭም ብለድ ቬዝልም የለው። ምክንያቱም በእግራችን በፊት ለፊት በሚዲያል ፓርት በኩል በውስጥ በኩል ነው የሚያልፉት ነርቭ እና አርተሪዎች። እና ይሄ ውጨኛው ፓርት እንደምታዩት ከጉልበታችን እስከ ጭናችን ያለውን ፓርት ወደ ሶስት እኩል ቦታ እንከፍለው እና የመሀለኛውን አንድ ሶስተኛ በዳር በኩል እንደፈለጋችሁ ኢንጀክት ማድረግ መውጋት ትችላላችሁ ማለት ነው። በሚዲያል በኩል ከሆነ ግን ነርቮችን እና የደም ስሮችን ታገኛላችሁ። ስለዚህ ዘ ሴፈስት የሚባለው ፓርት እንደውም ይሄ ኢንትራማስኩላር 90 ዲግሪ የምንወጋው አይነት ኢንጀክሽን ከሆነ ይሄ ከእግራችን የምንወጋው ቫስተስ ላተራሊስ ኢንጀክሽን የሚባለው ነው ማለት ነው። ስለዚህ እነዚህ ነገሮች በዋነኝነት ሳይቶቹን እና በዛው አካባቢ ያለውን ስትራክቸር ማወቅ ስላለባችሁ ነው። ኢንትራማስኩላር ኢንጀክሽን ወይም 90 ዲግሪ ኢንጀክት ለማድረግ እነዚህን ሶስት ሳይቶች እንጠቀማለን ማለት ነው። ማንማን ዴልቶይድ ሄር ዴልቶይድ መስል ነርቮቹ እንዳደረሱ አግዚላሪ እና ራዲያል ነርቭ በታችና በላተራል በኩል ያሉ ነርቮች እንዳለመንካት መጠንቀቅ አለባችሁ። መቀመጫ ጋር ስፔሻሊ ህፃናት ላይ ሻያቲክ ነርቭ ሙሉ ለሙሉ እግራቸውን ፓራላይዝ ልታደረጉ ትችላላችሁ። ትክክለኛ ሳይቱን ማወቅ አለባችሁ። አፐር አውተር ላተራል ሰርታችሁ ውጨኛውን ፓርት መጠቀም አለባችሁ። እንዲሁም ከእግር ደግሞ ቫስተስ ላተራሊስ የጭናቸውን የመሀል ፓርት በውጭ በኩል ይሄ ዘ ሴፈስት ሳይት ነው እንዳልኳችሁ። እነዚህ ነገሮችን መጠቀም እንችላለን ማለት ነው። በዚህ መልኩ የመርፌ አወጋግ ሲስተም መስጠት እንችላለን። ከኔ ጋር ስለቆያችሁ አመሰግናለሁ። ከዚህ ይበቃናል። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ቪዲዮ ከተመቻችሁ ሼር፣ ላይክ፣ ኮመንት ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።